በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አባ አንጦንስ በበረሃ እያለ በትካዜ ይዋጥ በብዙ ጾርም ይፈተን ነበር በዚህም የተነሳ እግዚአብሔር ሆይ ለመዳን ብዬ ወደዚህ መጣው ነገር ግን እነዚህ ክፉ ሐሳቦች ሊተውኝ አልቻሉ ምን ባደርግ ይሻለኛል እንዴትስ መላቀቅ ችላለሁ ሲል ከጥቂት ጊዜ በኋላ ከበአት ወጣ ሲል አንድ እሱን የመሰለ ሰው በስራ ተጠምዶ ተመለከተ ከዚያም ደግሞ ያ ሰው ተነስቶ ሲጸልያየ እንደ እንደገና ተመልሶ ተቀመጠና ሰሌን መታታት ጀመረ ቀጥሎ ደግሞ ተነስቶ ጸለየ ያ ሰው ለአባንጦንስ ስርዓተ ምንኩስናን ለማስተማር የተላከ መልአክ ነበር መልአኩ እንዳሳየውክ ብታደርግ ትድናለህ ብሎ ሲናገር አባአንጦንስ ሰማው በዚህ ጊዜ አባ እንጦንስ በደስታና በትብአት ተሞላ ከዚያ በኋላ እንደተመለከተው ያደርግ ጀመር አንድ ጊዜ አባ እንጦንስ የእግዚአብሔርን ፍርድ ያስብ ጀመር እግዚአብሔርንም አንዳንዶች ለምን በወጣትነታቸው ሌሎች እጅግ በጣም አርጅተው ይሞታሉ አንዳንዶች ሀብታም ሌሎች ስድሆች ለምን ይሆናሉ በማለት ጠየቀው በዚህ ጊዜ እንጦንስ ሆይ ሐሳብህ ስለ ራስህ ብቻ ይሁን እነዚህ ነገሮች አንተን አይመለከትሁም በእግዚአብሔር ፍርድ ውስጥ አትግባ ስለ እነሱ ማወቅም ላንተ ዋጋ ይጨምርልህም የሚል ድምፅ ሰማ ወንድሞች አባንጦን ስን እግዚአብሔርን ደስ እናሰኘው ዘንድ ምን እናድርግ ብለው ጠየቁት እሱም የምነግራችሁን ነገር ልብ አድርጉ ማንም ሆኑ ማን ዘውትር እግዚአብሔርን በፊታቸው አድርጉት የምትሰሩትን ሁሉ በቅዱሳት መጽሐፍት ቃል መሰረት ፈጽሙት የትን ቦታ ኑሩ በቀላሉ ግን ያም ቦታ እትልቀቁት እነዚህን ሦስቱን ብታደርጉ መልካም ይሆንላችኋል አላቸው አባንጦስ አባ ጴሜን የተባለውን አባት እንዲህ አለው ለሰው ልጅ ታላቁ ነገር በእግዚአብሔር ፊት ራሱን ስለ በደሉ መውቀስና እስከ መጨረሻ ህቅታ ድረስ ፈተና ሊጠፋ ለመቻሉን ማሰብ ነው አባንጦንስ በፈተና ያላለፈ ሰው መንግስተ ሰማያትን አይወርስም ያለ ፈተና ማንም አይድንም ይል ነበር አባ ፓምፖ የተባለው አባት አባአንጦስን ምን ባደርግ መልካም ነው ብሎ ጠየቀው አባ ፓምፖ የተባለው አባት አባ ምን ባደርግ መልካም ነው ብሎ ጠየቀው በሰራኸው የጽድቅ ስራ ትተማመን ስላለፈው አትጨነቅ አንደ በትህንና ሆድህን ተቆጣጠር አለው አባንጦንስ እንዲህ አለ አንድ ጊዜ ጠላት ዲያብሎስ በዓለም ላይ የዘረጋቸውን ወጥመዶች ሁሉ ተመለከትኩና ከዚህ ሁሉ ወጥመድ በምን ማምለጥ ይቻላል ብዬ ጮኩኝ አንድ ድምፅም በትሁት ስብዕና ሲልመለሰልኝ አንዳንዶች ሰውነታቸውን በመንኩስና ቀንበር ያሰቃዩታል ነገር ግን ልቦናቸው ከዓለም ስላልተለየ ከእግዚአብሔር ርቀው ይኖራሉ ከውሃ የወጣ አሳ ወዲያው እንደሚሞተው ሁሉ ከውሃ የወጣ አሳ ወዲያው እንደሚሞተው ሁሉ ከባአታቸው ወጥተው የሚባዝኑ መነኮሳት የነፍሳቸውን ሰላም ያጣሉ አሳ ወደ ውሃው ለመመለስ እንደሚፋጠን መነኮሳትም ወደ በአታቸው ለመመለስ መፋጠን አለባቸው ከበአት ወጥተን በቆየን ቁጥር አይነ ልቦናችን ይታወራልና ከሰው ርቆ በብህትውና የሚኖር ሰው ከሶስት ፈተናዎች መራቅ ይችላል ከማየት ከመናገር ከመስማት ለሱ የሚቀረው ፈተና አንድ ነው ያም የፍትወት ጾር ነው አንድ ጊዜ አንድ አዳኝ ሰው አባአንጦስን ከወንድሞች ጋር ሲጫወት ተመለከተውና ተገረመ እንዴት እንዲያደርጋል ብሎም በልቦ አሰበ አባንጦን ስም ጠራውና በደጋንህ ላይ ቀስት ወድረህ ሰንዝር አለው ሰነዘረ ድገም አለው ደገመ ሰልስ አለው ያን ጊዜ አዳኙ ከዚህ በላይ ደጋኔን ከወጠርኩት ይሰበርብኛል ሲል መለሰ አየህ እዚህም ተመሳሳይ ነው ወንድሞችን ከልክ በላይ ከውጠር ናቸው ይሰበሩብናል ስለዚህ አንዳንድ ጊዜ ወደታች ወርዶ ፍላጎታቸውን መጠበቅም ተገቢ ነው አለው አባ አንጦንስ ድንቅ ተአምራትን ስለሚሰራ አንድ ወጣት መነኩሴ ሰማ የአወጣት መነኩሴ ወደ አባንጦ ስለሚመጡ አረጋውያን የዱር ሀዮችን አዞ ይዘዋቸው እንዲሄዱ ማድረጉን የመጡት አበው ነገሩት እሱ ግን እኔ ሲህ ሰው መልካም ነገሮችን የተጫነች መርከብን ይመስለኛል ወደ ወደቡ መድረሱን ግን እንጃ አላቸው ከዚያም ጸጉሩንና ጺሙን እየነጨ ያለቅስ ጀመር አርድእቱም አባ ለምን ታለቅሳለህ ሲሉ ጠየቁት ታላቁ የቤተ ክርስቲያን አምድ ወደቀ ወጣቱን መነኩሴ ማለቱ ነው አላቸው ሄዱና የሆነውን ጠይቁት ብሎ ላካቸው አርድዕቱም ያን መነኩሴ በባአቱ ውስጥ ሰሌን ላይ ተቀምጦ ስለፈጸመው ኃጢአት ሲያለቅስ አገኙት እሱም ለአባ አንጦንስ እግዚአብሔር አስር የንስሐ ቀናት ይሰጠኝ ዘንድ ጸልልኝ በሉት አላቸው አንድ ጊዜ መነኮሳት ስለ አንድ መነኩሴ እያመሰገኑ ለአባንጦን ነገሩት ያ መነኩሴ በመጣ ጊዜ ምስጋና የሚቀበለውን ያህል ሲሰድቡት ምን ያህል እንደሚታገስ ለማረጋገጥ በክፉ ቃል ተናገረው መነኩሴው ግን አብዝቶ ተቀየመ በዚህ ጊዜ አባንጦንስ በዚህ ጊዜ አባንጦንስ አንተ ከውጭ በልዩ ልዩ ጌጥ የተዋበ ውስጡን ግን ሌቦች የዘረፉት መንደር ትመስላለህ አለው አንድ ጊዜ አረጋውያን ወደ አባ መጡ ከመካከላቸውም አባ ዮሴፍ የሚባል አባት ነበረ አባ ሲፈትናቸው ይፈትናቸው ዘንድ ከመጽሐፍ አንድ አንቀጽ አውጥቶ ምን ማለት ነው ብሎ ከታናሹ እስከታላቁ ታላቁ ጠየቃቸው ሁሉም የየራሳቸውን ሀሳብ ተናገሩ አባ ግን ሁላችሁም አላወቃችሁትም አላቸው ወደ አባ ዮሴፍ ዞር ብሎ አንተስ ምንትላለህ አለው አባ ዮሴፍም አላውቀውም አለ በእውነት አባ ዮሴፍ መልሱን አገኘው ሲል ተናገረ አንድ ጊዜ ወንድሞች ከገዳማ ማአስቄጥስ ተነስተው አባ አንጦን ለማየት ወጡ በጀልባ ሲጓዙም አንድ አረጋው ያገኙ ወንድሞች ግን ማን እንደሆነ አላወቁትም ነበር ወንድሞች ግን ማን እንደሆነ አላወቁትም ነበር